ናችሁላችሁ ከሱቅ አሁን ሁ ቃልና ፍቅር ያታለው በቃ ለመናገር ግን አፍ አስተዋል የሰራችሁ ምግብ አስቴር አወቀ ስቀምሰው አገሸት ሲ ሱዳኑ ስለ ፍቅር ምን ይላል መስል አስተዋል የሰራችሁ ምግብ አስቴር አወቀ ስቀምሰው አገሸት ሲቀምሰው ዲያብሎ ሲቀምሰው ተናነቀኝ ማዲንጎ ፎርክ ገና ሳይሆን በቃኝ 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 ዲዮ ሲቀምሰው እንደዚህ ከሆነ ሁለተኛ አልመጣም ሄኖክ ድንቁ ሲቀምሰው አይዋ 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 ብር ይኖራል አባቴ? የስንት ብር? የአምስት ብር። የአምስት ብር ነው? እሺ። አዲስ ብር እኮ አስቸገረና። አዎ አስቸገረና አባቴ። አዎ። እሺ። እሺ ወንድሜ አመሰግናለሁ። አባቴ አንቺ አይደብርሽ ምን እሺ? እንግዲህ ያስክ ነው እንዴ አንተ? አረ እዮብ እዮብ ይድለት እዮብ ይድለት ናችሁ ላችሁ ከሱቅ አሁን ሁለት ማማ ገዛሁኝ ማለት ነው። እዩት ሉክ ይሄንን ከፈትኩኝና እንዴት እንዳስተዋልኩት አላቅም። እዩት እዩት የተለያየ ከአንድ ሱቅ ነው ገዛሁት አላቅም። በጣም ግራ ገብቶኛል። የትኛው ነው እውነተኛው? የትኛውን ልጠጣ? የትኛውን ልጠቀም? እንዴ ለማና ቤት የሚባለው ከአንድ ሱቅ ነው ገዛሁት። ጌታ ያለፈው ትውልድ ተራራውን አንቀጠቀጠን ይላል። በዚህ ጋር ደግሞ ብድግ ብሎ መጥቶ ተራራውን ያንቀጠቀጠውን ትውልድ አንቀጠቀጥ ነው ይላል። ምን አተረፍክ? ለእኛስ ምን አበረከትክ? ምን አስረከብክ? የሚንቀጠቀጥ ወጣት አመሰግናለሁ። አንበሳ፣ እሺ፣ ቀጣይ ጥያቄ ለሄዋን። ይሄ ከብዳ ካልመለሰችው ግን ሲመለሰው ለእኔ ያለኝ ገንዘብ ስላወቀው መሰለኝ እንደዚህ መብራት ኃይል ነው እንዴ? መብራት ኃይል ነው እንዴ? መብራት ኃይል ነው። ሳለሻለት ማታ ፍቅራችን ሲበረታ ግጥም ገጠምክ ማለት ነው። ይሄ የሰው ፍል ጨረቃዋ አንቺን ታስታውሳለ አንጠጃም ሜድማማ ሜድማማ የምጠጣ ውሃ አንቆ ይግደለ እንዳረሳሽ ተደርጎ ተፈርዶብኛል። አዳኔ አለም አጥርቆ ያስቀርልኝ። አሜን። ሱዳኑ ስለ ፍቅር ምን ይላል መስል? አና አይንቲ ሐቢቢ ያ ሁብ በለው በለው ችግር የለም በለው የሚያጣራ የለም ጨርሶ ጨርሶ አልበሺሪ አስተዋል የሰራችሁ ምግብ አስቴር አወቀ ስቀምሰው አገሸት ሲቀምሰው ዲያብሎ ሲቀምሰው ተናነቀኝ ማዲንጎ ፎርክ ገና ሳይሆን በቃኝ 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 ዲዮ ሲቀምሰው እንደዚህ ከሆነ ሁለተኛ አልመጣም ሄኖክ ድንቁ ሲቀምሰው አይዋ ነው አይዋ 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 መቼ ነው የተመረከው? ዛሬ ነው። ዛሬ ዛሬ ነው የተመረከው? ዛሬ ነው። ተኩስ ነው አትለኝም እንዴ? ምን አትናገርም እንዴ? እንትን ነው አትልም እንዴ? ምን እንደው? እሺ፣ ምንድን ነው መስራት የምትፈልጊው ግን? ያው ንግድ ነበር የምሰራው፣ የግል ስራ። እሺ። አሁን ያው ልጅ ላሳድግ ብዬ ነው። ትንሽ ከፍ ካለ ትጀምራለች ማለት? ወደ ኮንትሮባንዱ? ማን ነው ወደ ካልና ፍቅር ያታለው በቃ ለመናገር ግን አፈርኩኝ። ንገርልኝ የቢኑ ብየዋለሁ። ወላሂ ጥራውቲ እና አልመጣም። ፍርፍር ካልሰራልኝ ምናምን በጣም ተወደዋለች የኔ ፍርፍር። ሁላችሁ What? Hold on, wait. I want to see how fast you can take my bra off. Okay. You ready? Yeah. All right, go. Damn, babe! Wow. How did you do it so fast? What you mean, mama? It didn't even take you at least a second.
Okay. How did you know how to take a bra off? No, so. You know, I know what. I used to work at Pink and Victoria's Secret. You're lying. What? So you be taking the ladies' bra off? No, babe. Come on. Then how did you know? Come on, babe. I learned it from you. No, you didn't. You never took my bra off that fast. You be struggling. No. Yes. What? So you don't like it? I like it, but damn. I'm surprised. I can't even I be struggling to take my own bra off. For real? Yes, seriously. Yeah, I should teach you. It's hot. Is he not hot? Yeah, I'm kind of hot, but I'm cool. This is what I do all day. Oh, okay. Huh? Just water? Yeah. You okay? Yeah, I'm good. I was trying to see if it was an alternator or if it was a cotton bill. Because you're not hungry. Oi. ይሄን መሰለ የሚያምር ቀሚስ ማን ይሰራልሽ? እልሻል ዘመድሽ ነች? አረ አይደለም እህቴ ናት። ቆንጆ ኬክ የት ነው የሚገኘው? ወሎ ሰፈር። ምን ኬክ ቤት? ሄርክ ስትራስ? ያው ኬክ ቤት አለል። እሺ ከዛ አንተ የገዛችልኝና የሮጠኝ አይደል? ምግብ ይበላል ካልን ኬክ ምንድነው የሚደረገው? አብዱ ደና ነው ባለሱቁ ደና ነው ፌመስ ኮንሽ በኋላ ተገናኛችሁ አይደለም ሼኪ ነበር ያለው ሼኪ ነው ያሉት አቱ ኢትዮጵያ ሄደ የራሱ ኢትዮጵያ ጋር አብዱ ባለሱቁ ጉራጌ ሀገር ሄዷል ሰሞኑን በነገራችን እና ኢትዮጵያ ውስጥ የራሱ ኢትዮጵያ ገብቶ ነው ነግይናት ወይኔ ተበላ ወፍጮ ቤት ሄደ ታቃለ አው ሄጃቃል ምን አስፈጨ ስጋ ማለቴ የሚያሳዝነ ሰው አለ ራኬ ማነች እህት አይ ስጋ ምን ዋና የሚያሳዝነ ስትመጣ ከናንተ ቤት ወይም ከናንተ ሰፈር አልቃሻ ሰው ማን ነው ራኬ በምን ታልቅሳለች ይሄ ትክክላለሽም ትላለች ትክክል ይሆነ እሷ ፊልም አይታ የኔ ተራ ሲደርስ አይደለም የራሴ ተራ ነው ትላለች ሽሮ ፈሰስ ምንድነው የሚባልም የለም በጣም ከባድ ጥያቄ ነው ጆሮ ጣቢ ምንድነው? እንቀራል ጥያቄው ከባድ ብለ በስማም ያስፋልክ ሰዎች የሚያወሩትን የማይሰማ መስሎ የሚሰማ ማለት ነው። ውጭ ሀገር ቴክኖሎጂ ሰልሏል ዝም በመትመስል ነገር እዚህ ውስጥ ይለቁብህና ዝም በኔ ታዳምጣ እኛ ሀገር ጆሮ ጣቢ ነው ያለው። ሰው ሲመርቅ ለምንድነው አሜን የሚባለው? አሜን ማለትኩ ያ ነገር ይሁንልን ዋ